Good afternoon, everyone. Welcome to this video. Abraham Balalo, Zare, Yejis Ufachinen, and Date Mashashal and Nichilalen, Yemilon Tiake, Melissa Lamalef Mokraler Malatno, Yejis Ufachinen, Lamashashal, Yem Michil, and Groom Technique Asayachual. Okay, so he groom technique. የጅ ጽሁፋችን የሚነበብ ሰዎች ካለን የጅ ጽሁፋችን የተሻለ ደግሞ እንዲነበብ እንዲያደርግ ይረዳናል። የጅ ጽሁፋችን የማይነበብ ሰዎች ካለን ደግሞ ይሄንን ቴክኒክ በቀን 10 ጊዜና ከዛ በላይ በመለማመድ የጅ ጽሁፋችን የተሻለ እንዲሆን ማድረግ እንችላለን ማለት ነው። እንግዲህ ቴክኒኮች ምድራችን ላይ በጣም በስተዋል። ምድራችን በየጊዜው ባህሪውን እየቀያየረ የሚመጣ ስለሆነ ቴክኒኮች ያስፈልጋሉ ማለት ነው። ለትምህርት ቴክኒክ ያስፈልጋል፣ ለኑሮ ቴክኒክ ያስፈልጋል፣ ለአስተሳሰብ ቴክኒክ ያስፈልጋል ማለት ነው። ቴክኒኮች ህይወትን የተሻለ የሚያደርጉ በአጠቃላይ እኛ ወደ ተሻለ ማንነት እንድንሸጋገር የሚያደርጉን ነገሮች ስለሆኑ ቴክኒኮችን በደንብ መከታተልና ተግባራዊ ማድረግ ያስፈልጋል ማለት ነው። The quick brown fox jumps over the lazy dog. ይሄ አረፍተ ነገር እጅ ጽሁፍን ማሻሻል የሚችል አረፍተ ነገር እንደሆነ ይመሰከርለታል። ለምን? ምክንያቱም 26ቱን የእንግሊዘኛ letters በውስጡ ያዘ ስለሆነ ነው። ለምሳሌ እንመልከት። A አለች እሺ። እዚህ ጋር ደግሞ B okay then C ከስር የውላችሁ በቢጫ ማሰምርበት D E ይሄው እዚህ ጋር F ይሄው እዚህ ጋር G okay H I J okay K L L M N okay N O P Q okay R S T U okay U W X Y Z አያችሁ 26ቱንም የእንግሊዘኛ letters የያዘ ነው። ስለዚህ 26ቱን የእንግሊዘኛ letters የያዘ ስለሆነ የምንጽፈው የትኛውም ቃል እነዚህን 26ቱን የእንግሊዘኛ letters የያዘ ነው። ለምሳሌ readable R E D ከ26ቱ የእንግሊዘኛ letter ውጭ አይደለም። ኦኬ ለምሳሌ whiteable W H I T E white 26ቱ የእንግሊዘኛ letters አሉ። ከ26ቱ የእንግሊዘኛ letters ውጭ ስላልሆነ ይሄንን the quick brown fox jumps over the lazy dog የሚለውን ይሄንን ቀጥታ ተወስዱና the quick brown fox okay ቀጥታ ተወስዱና ዘ ደብተራችሁ ላይ quick q u i c k the quick brown እዚህ ጋር b r o w n brown fox okay f o x brown fox jumps over j u m p s jumps over o v e r jumps over the T H E the lazy L A Z Y the lazy dog okay D O G ብላችሁ ብትጽፉ ይሄንን 10 ጊዜና ከዛ በላይ እየደጋገማችሁ ብትጽፉ የጅ ጽሁፋችሁ የተሻሻለ ይሆናል ማለት ነው። እኔ የጻፍኩት እዚህ ጋር በካፒታል ሌተር ነው። እናንተ ደግሞ በስሞል ሌተር መጻፍ ትችላላችሁ። ከፈለጋችሁ በካፒታል ሌተር መለማመድ ትችላላችሁ። ከፈለጋችሁ በስሞል ሌተር the quick brown fox the quick q u i c k the quick brown brown fox okay brown fox jumps over the lazy dog the lazy dog ብላችሁ ኦኬ ደጋግማችሁ ብጽፉ 10 ጊዜና ከዛ በላይ የጅ ጽሁፋችሁ ይሻሻላል። ይሄ ቴክኒክ ዓለም አቀፋዊ የሆነ ቴክኒክ ነው፣ ዩኒቨርሳል የሆነ ቴክኒክ ነው። ተጠቀሙበት። የዛሬን ክላሳችንን ከማጠቃለሌ በፊት አንድ ፐዝል ባለፈው
ተመለከትነው አንድ ፐዝል ነበረ። ኦኬ ነገር ግን የመለሳችሁ ካላችሁ ሰዩ፣ ያልመለሳችሁ ካላችሁ ደግሞ ፐዝሉን አብረን ሰርተን ይሄንን ክላስ እናጠቃልላለን ማለት ነው። ፐዝሉ ምንድነው? I am the first of the first. I am the first of the first. The first of the first. Okay. The first of the first and the last of the world and the last of the world. The world, the last of the world, between me there are two eggs, who am I? Between me there are two eggs, who am I? Okay, እንግዲህ ይሄ ፐዝል አለ። ፐዝል ምንድነው? እንቆቅልሽ ነው ብለናል። ኦኬ ስለዚህ ይሄንን እንቆቅልሽ ምናልባት ለመጀመሪያ ጊዜ ከሆነ ይሄንን ቪዲዮ እየተመለከታችሁ ያላችሁት ይሄንን ቪዲዮ ልክ እዚህ ጋር አቁማችሁ ኦኬ እንቆቅልሹን መጀመሪያ ወይንም ፐዝሉን መጀመሪያ መሞከር ትችላላችሁ። ከዛ በኋላ መልሱን አብረን ምን ሰራ ይሆናል ማለት ነው። I am the first of the first. አሁን I am the first of the first አንድ ጥያቄ። እሺ እኔ the first of the first ነኝ። እሺ and the last of the world ከዛ የወርልድ መጨረሻ ነኝ። ኦኬ between me there are two eggs በኔ ኦኬ the first of the first በሆንኩትና the last of the world በሆንኩት በመሐከሉ ሁለት እንቁላሎች አሉ እኔ ማን ነኝ ነው የሚለው። እሺ ስለዚህ ለመመለስ ምንድነው ማድረግ መቻል ያለብን? I am the first of the first. ኦኬ the first of the first ይቺ f the first of the word first. Okay yezi the first of the first man no f no she and the last of the world yezi world yemilaw demo last two man no d no she kaza the first of the first yonechu f tagenyech the last of the world yonechu d tagenyech between me there are two eggs who am i bf na bd mahakkal ሁለት እንቁላሎች አሉ። እሺ ሁለት እንቁላሎች እናስቀባ። ኦኬ then who am i so the answer is food ካላችሁ ትክክል ናችሁ። እንደዚህ አይነት ፐዝሎችን you know አንዳንድ ጊዜ መሞከርና በዚህ ዙሪያ ማጠንጠን በየለቱ ከመናስባችሁ ሐሳቦች የተለየ ሐሳብ እንድናስብ ስለሚያደርግ የአምሯችን ሴሎች ያደጉ ስትሬች ያደረጉ እንዲመጡ ስለሚረዳ መለማመድ ፐዝሎችን በጣም አሪፍ ነገር ነው። ኦኬ አራዳ ሁሉ ጊዜ ምንድነው የሚያደርገው? አዳዲስ ነገሮችን እየተለማመደ አዳዲስ የሆነውን የዓለም ክህሎት ቴክኖሎጂ ኦኬ የሚለማመድ ይሆናል ማለት ነው። የዛሬ ክላሳችን እዚህ ጋር ያበቃል። በሌላ ክላስ አገኛችኋለሁ። ይሄ የእጅ ጽሑፍን ለማሻሻል የሚረዳውን ቴክኒክ ተጠቀሙበት። በሌላ ክላስ እንገናኛለን። መልካም ጊዜ። ቻው።